ከዚሁ ጋር በተያያዘ የአዊ ቋንቋን ባህልና ታሪክ ለማሳደግ በትኩረት እየተሰራ መሆኑ ተገለጸ። የሰባት ቤት አገው የፈረሰኞች ማህበር 80ኛ ዓመት የምስረታ በዓል በነገው ዕለት ይከበራል። ከዚህ ዓመታዊ በዓል አስቀድሞ የባህል ቋንቋና ታሪክ ሲምፖዚየም በእንጅባራ ከተማ ተካሂዷል። ለዓለምነህ አዘነው ዘገባ ዘላለም አስፋው። የሰባት ቤት አገው የፈረሰኞች ማህበር 80ኛ ዓመት የምስረታ በዓል ጥር 23 በድምቀት ይከበራል። ከዚህ ዓመታዊ በዓል አስቀድሞ የባህል ቋንቋና ታሪክ ሲምፖዚየም በእንጅባራ ከተማ ተካሂዷል። ሲምፖዚየሙ የባህል እሴቶቻችን ለሰላማችንና ለአንድነታችን በሚል መሪ ቃል ነው እየተካሄደ የሚገኘው። የመድረኩ ተሳታፊዎች ይህ አይነት የቋንቋ የባህልና ታሪክ ሲምፖዚየሞች የማህበረሰቡን ባህል ቋንቋና ወግ ለመጠበቅ ፋይዳው የጎላ ነው ብለዋል። ባህል እና ታሪክን መሰረት ያደረጉ አጠቃላይ እንቅስቃሴዎች ለህዝባችንም ለሀገራችንም ወሳኝነት እንዳላቸውና በተለይም ደግሞ እየቀረቡ ያሉ ጥናታዊ ጽሁፎች ወደ ስርዓተ ትምህርትም መካተት ያለባቸው አገር በቀል እውቀቶች ቋንቋዎችን፣ ባህል፣ ታሪኩንም እያወጡ መማርና ማስተማር ተገቢነት እንዳለው ኢኮኖሚያዊ ጠቀሜታውም የጎላ እንደሆነ ሲቀርብ ነው የቆየው። ትክክልም ነው ብዬ አምናለሁኝ። ዞናችን ላይ ለሚመጡ ጎብኚዎችና እንዲሁም በዓለም ደረጃ እዚህ መጥተው እንዲሳተፉ ለማድረግ ሰፊ በር የሚከፍት ነው ብዬ አስባለሁ። ከቋንቋም ከባህላችን ከታሪካችንም አኳያ የበለጠ ለማስተዋወቅ እና ለማሳደግ እድል ይሰጣል። በጥናት የተደገፈ ጽሁፍ ስለሆነ የሚቀርበው። ሁለተኛ ደግሞ በዚሁ አጋጣሚ ስራውን ከማሳደግ አኳያ ከአሁን በፊት ያልሰራንባቸው እጥረቶች ካሉም ለይተን ቀጣይ ስራ ለመስራት እድል ይሰጣል ብለን ነው እናስበው። ባህልን ለማሳደግ ሁሉም የበኩልን ሊወጣ እንደሚገባም ተሳታፊዎቹ ተናግረዋል። እያንዳንዱ ተቋም ላይ ያለው ኃላፊ ባህሉን የማሳደግ ግዴታ አለበት። ማህበረሰቡ ባህሉ የኔ ነው ብሎ በባለቤትነት ይዞ ቀጣይነት እንዲኖረው አድርጎ ባህሉን ማክበር አለበት ብዬ አስባለሁ። ቋንቋውም ባህሉም ወጉም ሳይበረዝ የነበረውን ይዘትና ጭብጥ ይዞ እንዲቀጥል የመጠበቅ ተንከባክቦ የማሳደግ እንትን ነው የሚጠበቅ ብዬ ነው ማስበው። የአዊ ብሔረሰብ አስተዳደር ዋና አስተዳዳሪ አቶ ባይነሳይ ዘሪሁን የአዊኛ ቋንቋን ለማሳደግ በአምስት ትምህርት ቤቶች ለሙከራነት ተጀምሮ የነበረው አሁን ላይ በ276 የመጀመሪያና ሁለተኛ ደረጃ ትምህርት ቤቶች አዊኛ በማስተማሪያነት እያገለገለ ነው ብለዋል። በአማራ ብዙሃን መገናኛ ድርጅት በአዊኛ ቋንቋ ፕሮግራም ማህበረሰቡ በአፍ መፍቻ ቋንቋው መረጃ እንዲያገኝ እያስቻለ በመሆኑ ተጠናክሮ ይቀጥላልም ብለዋል። የዞናችን አምባሳደር በሆነው የአዊ ባህል ቡድን መሪነት የተሰሩ የንተዋወቅ አልበሞች ብሔረሰቡን በማስተዋወቅ በኩል ከፍተኛ ሚና ተጫውተዋል። በኢትዮጵያ የሙዚቃ ኢንዱስትሪ ውስጥ ተጨማሪ ቃና በመሆን ነባሮቹ አርቲስቶች የበለጠ እንዲታወቁበት፣ ጀማሪዎቹም ታዋቂ እንዲሆኑ ከማድረጉም በላይ ሌሎች ብሔረሰቦች ተመሳሳይ ስራ እንዲሰሩ በማነቃቃት በኩል የተጫወተው ሚና ቀላል አይደለም። የክልሉ ትምህርት ቢሮ ኃላፊ ዶክተር ይልቃል ከፋለ በበኩላቸው ትምህርት ለባህል ለታሪክና ቋንቋ መበልጸግ መሰረት መሆኑን ገልጸው በቀጣይ የሚደረገው የስርዓተ ትምህርት ክለሳ ለሀገር በቀል እውቀቶች ትኩረት ይሰጣል ብለዋል። የአገው ሕዝብ ባህሉን ወጉንና ታሪኩን ጠብቆ የቆየ ለመሆኑ ማህበራዊ መዋቅሩን የመሰረተበት የሰባት ቤት አገው እና የልዩ ልዩ ታሪካዊ ቦታዎች ስያሜ ማረጋገጫዎችና ምሳሌዎች ናቸው። አካባቢውንና ስነ ምህዳሩን ከግብርና ሕይወቱ ጋር አስማምቶና ጠብቆ ለዘመናት መያዙ ጥልቅ የተፈጥሮ ሀብት አያያዝ እውቀትና ልምድ ባለቤት መሆኑን የሀገር በቀል እውቀት መገለጫና ማሳያ ነው። በክልሉ በአምስት የአፍ መፍቻ ቋንቋዎች ትምህርት እየተሰጠ መሆኑን ገልጸው ተጠናክሮ እንደሚቀጥልም አብራርተዋል። በክልላችን እምነት የአፍ መፍቻ ቋንቋዎች ለትምህርት መስጫነት ተለይተው ስራ ላይ ውለዋል። በክልላችን በአፍ መፍቻ ቋንቋነት የሚሰጡት አምስት ቋንቋዎች ናቸው። የአዊ ቋንቋም አንዱ ሲሆን እንደ አንድ የትምህርት አይነት ብቻ ሳይሆን እንደ ማስተማሪያ ቋንቋ በመጀመሪያ ደረጃ ትምህርት ቤት እየተጠቀምንበት እንገኛለን። ከእንጅባራ ዩኒቨርሲቲና ከአዲስ አበባ ዩኒቨርሲቲ የመጡ ምሁራን ቋንቋን፣ ባህልና ታሪክን በመጠበቅ ዙሪያ ጥናታዊ ጽሑፎችን አቅርበዋል። የሞጣን መስጂዶችና የንግድ ተቋማት መልሶ ለመገንባትና ለማቋቋም በሀገር ውስጥና በውጭ ሀገር ገቢ ሲሰበሰብ ውሏል።
በማሰባሰብ ሂደቱ ሁሉም የህብረተሰብ ክፍል ተሳታፊ ሆኗል። ተጨማሪ ማብራሪያ ልሰጡን የባህር ዳርና አካባቢዋ የገቢ አሰባሰብ አስተባባሪ ዶክተር አደም ጫኔ እዚህ ስቱዲዮ ተገኝተዋል። ዶክተር እንኳን ደህና መጣ። እንኳን ቆያችሁ። ደና የገቢ አሰባሰብ ሂደቱ ምንድነው ይመስል? በሀገር አቀፍ ደረጃም እንዲሁም በውጭም የገቢ አሰባሰብ የገቢ የተሰበሰበ እንደነበር ይታወቃልና አሁን ላይ ያለው ነገር ምንድነው ይመስል? በጣም ኢንካሬጂንግ ነው። ደስ በሚል መልኩ ነው የተካሄደ ያለው። ዓለም አቀፍ ይዘት ነው ያለው፣ እንዲሁም ሀገር አቀፍ ይዘት ነው ያለው። ኢንተርናሽናል ደረጃውን ስታይ ከሰሜን አሜሪካ ጀምሮ እስከ ደቡብ ድረስ ከደቡብ አፍሪካ ድረስ እንዲሁም በርከት ያሉ ኢትዮጵያውያን በሚገኙባቸው ሀገሮች ሁሉ ለምሳሌ ሚድል ኢስትን ጨምሮ በከፍተኛ ተነሳሽነት እየተካሄደ ነው ያለው። በሀገር አቀፍ ደረጃም በትልልቅ ከተሞች፣ ወረዳዎች እና ቀበሌዎች ሳይቀር ሁሉም ማህበረሰብ በየአቅሙ ይሄን ድጋፍ እያደረገ ነው። በተመሳሳይ መልኩ ባህር ዳር ላይም ዛሬ ይሄን ስራ ስንሰራ ነው ያለው። የባህር ዳርና የአካባቢው ማህበረሰብም ከጧቱ 4 ሰዓት ጀምሮ ይሄን ነገር ሲያደርግ ነው ያለው። በተለይ የተለያየ ፎርማት ነው የሚከተል ይሄ የገንዘብ አሰባሰቡ። አንደኛ ሰው የኢትዮጵያ እስልምና ጉዳዮች በከፈታቸው አካውንቶች ቀጥታ ያስገባል። ባለበት ነው በሞባይል ባንክ የሚያስገቡ አሉ፣ ባንክ ቤት የሄዱ ቀጥታ የሚያስገቡ አሉ። ሁለተኛውና አብዛኛው ማህበረሰብ ማዕከል ያደረገ ደግሞ ዛሬ ቀኑ የጁማአ ስለሆነ ምእመናን ወደ መስጊድ በሄዱበት የገንዘብ ማሰባሰብ ስራውን ሲሰራ ውሏል ማለት ነው ባህር ዳር ላይ። ምናልባት በባህርዳርና በአካባቢዋ ገቢ እንዲሰበሰብ ያስተባበሩ ያለው አንተንና ምንድን ነው የሚመስለው? አሁን ላይ ያለው የባህርዳር ምን ያህል ይሰበሰባል ብላችሁ ያቀዳችሁ ነበር? እንደ አሁን ላይ ያለው ያሰባሰብ ሂደቱ ምን ደረጃ ላይ ደርሷል? ገንዘብ ለማሰባሰብ ከሚያስተባብሩ ሰዎች አንዱ ነኝ። በርከት ያሉ ሰዎች ነው ኢንቮልቭ የምናደርግበት። መጠነ ሰፊ ስራም ስለሚሰራ በቁጥር ይሄን ያህል ነው አልልህም፣ ግን በጣም በርከት ያለ ነው። ስላልጨረስ ነው ማለት ነው። ድምሩን ስላልጨረስ ነው። በሁለት መልኩ ነው። አንደኛ በጥሬ ገንዘብ ተሰብስቧል። ሁለተኛ ቃል የማስገቢያ ፎርሞች ተበትነው እሱ ተሰብስቧል እንደገና እና አንድ መስጊድ ላይ ብቻ ለምሳሌ ሰላም በር መስጊድ ላይ ብቻ ወደ 600 ሺህ ብር አካባቢ ቃል ተገብቷል። 153 ሺህ ተሰብስቧል ማለት ነው። እንደዚሁ በየመስጊዶች አሉ፣ በየንግድ ተቋማት አሉ። ይሄ አንድ ላይ የሆነው ነው። የንግዱ ማህበረሰብ፣ የመንግስት ሰራተኞች በየቢሮአቸው ባሉበት ነው ብር ትራንስፈር አድርገዋል እና በርከት ያሉ የባንክ ቤት አካውንቶች ሁላ አመተውልናልና እኛ ምን ጠብቀው በብዙ ሚሊዮኖች የሚቆጠር ገንዘብ ከባህር ዳርና ከአካባቢው ይሰበሰባል ብለን ነው የምናስበው። ቶታል ምን ያህል እንደተሰበሰበ ግን ገና ኮምፓይል ተደርገው ስላላለቁ በየመስጊዶችና በየንግድ ተቋማት ያሉት ይሄን ያህል ነው ላልችልም፣ ግን አሁን ያለን ራፍ ኢስቲሜሽን የሚያሳየው በብዙ ሚሊዮኖች የሚቆጠር ብር ገቢ ይደረጋል ብለን እንጠብቃለን። አዎ፣ ይህ የገቢ አሰባሰብ ሂደት እንግዲህ ዛሬ ላይ ብቻ ይቋጫል ተብሎ አይታሰብምና ቀጣይም ይቀጥላል ተብሎ ይገመታልና በምን አይነት መልኩ ነው ለማስቀጠል ያሰባችሁት? ይህ የተሰበሰበው ገቢ ደግሞ ለታለመለት አላማ እንዲውል ደግሞ ያስቀመጣችሁት አካሄድ አለ ወይ? በምን አይነት መልኩ ነው ለታለመለት አላማ እንዲውል እየሰራችሁ ያላችሁት? በጣም ጥሩ ነው። አንደኛው ነገር የዛሬ ኦፊሻሊ የመጀመሪያ ቀን ነው። ከዛሬም በፊት ያደረጉ ሰዎች እንዳሉ ይታወቃል፣ የእናንተ ሚዲያም ዘግቦታል። ዛሬ መጠነ ሰፊ የሆነ ንቅናቄ ሃይማኖትን ዘርን ሳይለይ መጠነ ሰፊ የሆነ ንቅናቄ የተደረገበት ቀን ነው። ሶ ይሄ ይቀጥላል። ግንባታ እስኪያልቅ ድረስ እንደ አስፈላጊነቱ የሚቀጥል ነው የሚሆነው። ሰዎች ሪስቶር እስኪያደርጉ ድረስ የሚቀጥል ነው የሚሆነው። የመተባበር መንፈሱ መልሶ የማቋቋም መንፈሱ ማለት ነው። ሌላኛውና በጣም ጥንቃቄ የሚሻው ገንዘብ መሰብሰብ ብቻ ሳይሆን ገንዘቡን ኢፌክቲቭሊ ለተጎጂዎች ማድረስና የፈረሱ መስጊዶችን ወይም የተቃጠሉ መስጊዶችን እንደገና የሚገነባበት ሚንስ አደረጃጀት መፍጠር ነው እና በዋናነት ይህ ሴንትራሊ ነው ኮንትሮል እየተደረገ ያለ። ከፌዴራል እስልምና ጉዳዮች ነው እየመራ ያለ። ኮሚቴዎች ተቋቁሟል። ባንክ አካውንት የሚንቀሳቀሰውም 4 ሰዎች ባሉበት ነው። የፌዴራል መንግስት፣ የሞጣ ተወላጆችና ሌላ ከሀገር ሽማግሌዎች ከሚወከል ሰው በተቋቋመ ስለሆነ የሞጣ እስልምና ጉዳዮችና የሞጣ ማህበረሰብ አካባቢ ያሉ ሽማግሌዎች የተዋቀሩ ተጎጂዎችን የጉዳት መጠን አይደንቲፋይ የሚያደርግ በትክክል ማን ምን ተጎድቷል የሚለውን የሚያጠራ ኮሚቴ ተዋቅሮ እየተሰራ ነው ያለው። ሶ ኦልዚስ ይገናኛሉ ማለት ነው። ተገቢ የሆነ ጉዳት የደረሰበት ሰው ተገቢ የሆነ ካሳ ነገር
ወይም ትብብር እንዲደረግለት እጅግ በጥንቃቄ ነው የሚሰራ። በጣም በርካታ ሰዎች ነው ኢንቮልቭ ያደርጉበት ያለው ኮርዲኔት በማድረጉም ሶ ግልጽነት ተጠያቂነት እና ባለበትና በከፍተኛ መንፈስ እየተሰራ ስለሆነ ተናቦ መስራትን ይጠይቃል ኦፍ ኮርስ። ምክንያቱም በመሃል ገንዘቦችን ኤፌክቲቭሊ አለመጠቀም እንደገና ሌላ ነገር ሊያመጣም ስለሚችል በጣም በርካታ ገንዘብ ሲሰበሰቡ ሏል ዛሬ በጣም በብዙ ሚሊየን የሚቆጠር አዲስ አበባ ላይ ዜናዎች ላይ ታችሁ ከሆነ በግለሰብ ደረጃ ከ7 ሚሊየን ብር ድረስ የሰጡ ሰዎች አሉ። ሶ ይሄ ሂውጅ አማውንት ኦፍ ማኒ ነውና በዛው ልክ ጠንከር ያሉ ሰዎች ኡስታዞች ሸሆችና እንዲሁም የተማሩ ሰዎች ኢንቮልቭ አድርገውበት ኦርጋናይዝ እየተደረገ ነው ያለው። ዶክተር አደም ጫኔ የባህር ዳርና አካባቢ የገቢ አሰባሰብ አስተባባሪ እዚህ ስቱዲዮ መጥተህ ለሰጠን ተጨማሪ ማብራሪያ እጅግ እናመሰግናለን ዶክተር። አመሰግናለሁ። የተከበራችሁ ተመልካቾቻችን የሰዓቱ ዜናዎች ተጠናቀዋል። አብዮት ይግዛው ነበርኩ። ጤና ይስጥልኝ።